سلام تنس تلن اندم نولاتشوال ود تملكاتشاتشن كابوي تلفزيون يالا تاروب تكم سلاسة هولتش اسرام سيزينا لافتا يمر جاساتشن تجمرال ساري تناكا قال تابلو يمت ابك او يمنجستنا يهوات و تدراوي امرار تويت ود اتيزو اندمي متا يتبت ابك امونون انديهم بورميا كلل باندانا كابويوش لاي يالو يزتاتش جرما باباسون تجوجوش مجلس اتشون جمرو يساتو ادى دسكوداوش بزينا لافتا تكاتول زينا لافتاون يمراو دارو سلام تشو مكانا تجارو ويتركالو ابراتشون كويو አጫጭር መረጃዎችን እናስቀድም መገናኛ ብዙሃን ከስምምነቱ ጋር የተያዙ ዘገባዎችን የሚሰሩበትን መንገድ የሚጠቁም መመሪያ እየተዘጋጀ መሆኑን ተገለጸ መገናኛ ብዙሃን ከስምምነቱ ጋር የተያዙ ዘገባዎችን በምን መልኩ መስራት እንዳለባቸው የሚጠቁም መመሪያ እየተዘጋጀ መሆኑን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታውቋል የባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ እንደገለጹት በሰላም ስምምነቱ ከተጠቀሱ ጉዳዮች አንዱ ስምምነቱን ከመረብሹ ዘገባዎች መታቀብ የሚለው ይገኝበታል እንዲሁም የሰላም ስምምነቱን ተከትለው የሚወጡ ዘገባዎችም በመልካም እይታና በሚገባቸው ልክ መዘገብ ይገባል ከዚህ መነሻ ሁሉም መገናኛ ብዙሃን ከሰላም ስምምነቱ ጋር የተያዙ ዘገባዎችን በምን መልኩ በስራት እንዳለባቸው የሚጠቁም ለተቋማቱ አቅም የሚፈጥርና እንደማጣቀሻ ሊጠቀሙበት የሚችል መመሪያ በባለስልጣኑ እየተዘጋጀ ነው ብለዋል ሐሰተኛ መረጃና የጥላቻ ንግግር ለሰላም ሐሳቦች የሚጠቅም ስላልሆነ ሊገታ ይገባል ያሉት ዋና ዳይሬክተሩ መመሪያው በሰላም ስምምነቱ የተቀመጠውን ግዴታ መሰረት አድርጎ እየተዘጋጀ ነው መመሪያው በዚህ ሳምንት ውስጥ ተጠናቆ መገናኛ ብዙሃን ለህዝቡና ለዓለም አቀፉ ማህበረሰብ እንዲያውቀው ይደረጋል ያሉት ኃላፊው ሁሉም መገናኛ ብዙሃን የሰላም ግንባታ ላይ የሚጠበቅባቸውን ሚና እንዲወጡ የሚያ መሆኑንም ጠቁሟል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል በየመን አቅራቢያ የስደተኞች ጀልባ ባህር ውስጥ ሰምጣ ስደተኞች መሞታቸውን ተመድ አስታወቀ የተሻለ ኑሮ ፍለጋ ወደ አረብ ሀገራት ለመጓዝ ያለሙ ተሰዳጆችን የጫነች ጀልባ በየመን አቅራቢያ ባህር ውስጥ ሰምጣ የሶስቱ አስክሬን ሲገኝ 28ቱ እስካሁን የገቡበት አለመታወቁን የተባበሩት መንግስታት ድርጅት አመልክቷል የተባበሩት መንግስታት ድርጅት የስደተኞች ተቋም IOM ይፋ ባደረገው መረጃ መሰረት አደጋው የደረሰው ባለፈው ሳምንት መጀመሪያ ቀናት መሆኑ ታውቋል የስደተኞች ተቋሙ ከምስራቅ ጅቡቲ አካባቢ ወደ የመን ስትጓዝ ባህር ውስጥ የሰመጠችው ጀልባ በቁጥር ከ30 በላይ የሆኑ ተሰዳጆችን አጭቃ እንደነበር ማስታውቋል ጀልባዋ ከአቅማ በላይ ተሳፋሪዎችን ተሸክማ ጉዞዋን እንደጀመረች በነበረው ከባድ ማዕበልና ወጀብ ተገፍታ ወዲያው እንደሰመጠችም አማኞች ለስደተኞች ተቋም ተናግረዋል ካለፈው ጥር ወር አንስቶ ባሉት ወራት 54000 የሚሆኑ ተሰዳጆች ኢትዮጵያን ጨምሮ ከአፍሪካ ቀንድ ሀገራት ወደ አረብ ሀገራት በህገወጥ የሰው አዘዋዋሪዎች አማካኝነት በዚህ መንገድ መጓዛቸውን የተመድን መረጃ ጠቅሶ ኤፒ ዘግቧል አብዛኞቹ ስደተኞች ወደ የመን የሚገቡት በሳውዲ አረቢያ በኩል ወደ ሌሎች የአረብ ሀገራት ለመሄድ መሆኑንም ዘገባው ጠቅሷል ኢሰመኮ በኮንሶ ዞንና በአጎራባሽ ልዩ ወረዳዎች ለሚገኙ ተፈናቃዮች የሰብአዊ ድጋፍ ሊቀርብ እንደሚገባ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በኮንሶ ዞንና በሶስት ልዩ ወረዳዎች ማለትም በአሌ ልዩ ወረዳ፣ በደራሼ ልዩ ወረዳና በአማሮ ልዩ ወረዳ በሚገኙ የሀገር ውስጥ ተፈናቃዮች የሰብአዊ መብቶች አያያዝ ሁኔታ ላይ ሀገር አቀፍና ዓለም አቀፍ ህጎችን መሰረት በማድረግ ከሐምሌ 24 እስከ ነሐሴ 6 ቀን 2014 ዓ.ም ክትትል በማከናወን ያዘጋጀው ጆን ሪፖርት ትላንት ይፋ አድርጓል ተፈናቃዮች በሚገኙባቸው መጠለያ ጣቢያዎች አካባቢ በቂ ጥበቃ ካለመኖሩ የተነሳ ተፈናቃዮች የደህንነት ስጋት እንዳለባቸው በሪፖርቱ ተመላክቷል በተጨማሪም በቂ ወቅቱን የጠበቀና ተደራሽ የሆነ የሰብአዊ ድጋፍ እንደማይቀርብና በዚህም የተነሳ ተፈናቃዮች ለሰብአዊ ቀውስ መዳረጋቸው የምግብ እጥረት ምልክቶች በህፃናትና በአጥቢናቶች ላይ መስተዋሉ ክትትል በተደረገባቸው አካባቢዎች ላለፉት 3 ተከታታይ ዓመታት ዝናብ ባለመዝነቡ በተፈጠረው ድርቅና በአካባቢው በነበረው ተከታታይ ግጭት ምክንያት የእርሻ ስራ በመስተጓጎሉ የምግብ እጥረት መከሰቱ በዚህም የረሃብ ስጋት መኖሩ በሪፖርቱ ተመላክቷል በዚህም በኮንሶ ዞንና በአጎራባች 3 ልዩ ወረዳዎች ማለትም በአሌ ልዩ ወረዳ በደራሽ ልዩ ወረዳና በአማሮ ልዩ ወረዳ ለሚገኙ የሀገር ውስጥ ተፈናቃዮች በቂ ወቅቱን የጠበቀና ተደራሽ የሰብአዊ ድጋፍ ሊቀርብ ይገባል ብሏል መንግስት በኮንሶ ዞንና በአጎራባች ልዩ ወረዳዎች ለሚገኙ ተፈናቃዮች የተደራጀ የምዝገባ ስርዓት ማከናወን የወሳኝ ኩነት አገልግሎትን ጨምሮ ሌሎች ሰነዶችን ማግኘት እንዲችሉ ማድረግ እንዲሁም በክልሉ ለተደጋጋሚ መፈናቀል መንስኤ ለሆኑ ጉዳዮች ዘላቂ መፍትሄ ሊያፈላልግ እንደሚገባ አስገንዝቧል።
ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን አሁን ደግሞ በዝርዝር ወደ ምንመለከታቸው ርዕሰ ጉዳዮች እናልፋለን። ዛሬ ይጠናቀቃል ተብሎ የሚጠበቀው የመንግስትና የህወሓት ውይይት ውጤት እየተጠበቀ ነው። በደቡብ አፍሪካ መንግስትና ህወሓት ስምምነት ከተፈራረሙ በኋላ በትግራይ ክልል ከተሞች በምግብ ፍጆታዎች ላይ ከፍተኛ የዋጋ ቅናሽ እየታየ መሆኑ ታውቋል። ዛሬ ይጠናቀቃል ተብሎ በሚጠበቀው የመንግስትና የህወሓት ወታደራዊ አመራሮች ውይይትም አዲስ ነገር ይዞ እንደሚመጣ ተጠብቋል። በሌላ በኩል በትግራይ ክልል ያሉ የሃይማኖት ተቋማት የተደረሰውን የሰላም ስምምነት እንደሚደግፉና ለተግባራዊነት እንደሚሰሩ አስተውቋል። ያስበለጠ ተጨማሪውን ይዟል። በአፍሪካ ህብረት ጥላ ስር እየተካሄደ የሚገኘው የኢትዮጵያ መንግስትና የህወሓት ወታደራዊ አመራሮች ውይይት ዛሬም ቀጥሎ እየተካሄደ ይገኛል። የደቡብ አፍሪካውን ስምምነት ተከትሎ ሰኞ ዕለት ናይሮቢ ላይ የተጀመረው ውይይት ዛሬ ቀጠለ ሲሆን ዛሬ ፍጻሜው እንደሚያገኝ ተጠብቋል። ባለፉት ሁለት ቀናት በተደረጉት ውይይቶች አውንታዊ መልኩ እየተካሄደ እንደሚገኝ ከቦታ የሚወጡ መረጃዎች ቢጠቁሙም በንግግሩ ምን ውጤት እንደተገኘ በአፍሪካ ህብረትም ሆነ የንግግሩ ተሳታፊዎች ያሉት ነገር የለም። በውይይቱ ከወታደራዊ አመራሮች በተጨማሪ የሲቪል ተወካዮች ተሳታፊ የሆኑበት ንግግር የመከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የህወሓት ታጣቂዎች አዛዥ ታደሰ ወረደ የሁለቱም ተደራዳሪ አካላት እየመሩ ይገኛሉ። በንግግሩ አውንታዊ ውጤት እየተጠበቀም ይገኛል። በትግራይ ክልል ያሉ የሃይማኖት ተቋማት በበኩላቸው በሁለቱ ኃይሎች መካከል የተደረሰው የሰላም ስምምነት እንደሚደግፉና ለተግባራዊነቱ እንደሚሰሩ ባወጡ መግለጫ አስታውቀዋል። የሃይማኖት ተቋማቱ ሰላም የሁሉም ነገር መሰረት ነው ያሉ ሲሆን ባለፈው ጊዜ በጦርነት በደረሰው ጉዳት በወደመው መሰረተ ልማት እንደሚያዝኑ ገልጸው በደቡብ አፍሪካ የተደረሰው የሰላም ስምምነት ተስፋ ሰጪ ነው ብለዋል። ስምምነቱ እንደሚደግፉና ለተፈጻሚነት ጠንክረው እንደሚሰሩ አስታውቀዋል። የሃይማኖት ተቋማቱ ጦርነት የጭንቅ እንጂ የመጀመሪያውን የመጨረሻ አማራጭ ሊሆን እንደማይገባ አስገንዝበው ጦርነት የማይተካውን የሰው ህይወት የሚበላ ሀብትና ንብረትን የአውዳሚ እንደሆነ ሁሉም ቢገነዘበው አይደለም ጦርነት ወደዛ የሚገፋፋና ከአንዳንድ ግለሰቦች የሚወጣው መርዛማ ቃላት አስፈላጊ አልነበሩም ብለዋል። እስካሁን በጦርነቱ የጠፋው በጀት ለልማት ቢውል በሀገሪቱ ምን ያህል ለውጥ ሊመጣ ይችል ነበር ብለን ማሰብ አለብን ያሉት የሃይማኖት ተቋማቱ ወደፊትም ችግሮች ቢያጋጥሙ በጦርነት ሳይሆን በሰላማዊ ንግግር፣ በትዕግስት፣ በመቀራረብ፣ በህግ ብቻ ሊፈቱ ይገባል ብለዋል። የሃይማኖት ተቋማቱ ካሁን በኋላ ወደ ጦርነት የሚገፋፉ ነገሮች ሊኖሩ እንደማይገባና ሁሉም ያለአንዳች እንቅፋት ለሰላም፣ ለልማት፣ ለሀገር አንድነት እንዲሰራ ጥሪ አቅርበዋል። ተቋማቱ በመግለጫቸው ካሁን በኋላ ከሁሉም አጎራባች ክልሎች ጋር ስለ ሰላም እንደሚወያዩ አመልክተዋል። ልክ እንደ ሃይማኖት ተቋማቱ የመቀሌ ከተማ ነዋሪዎችም የሰላም ስምምነቱ እንዳስደስታቸውና በበጎ እንደተቀበሉትም ተናግረዋል። መጪው ጊዜ ብሩህ እንደሚሆን ተስፋም አድርገዋል። በደቡብ አፍሪካዋ ፕሪቶሪያ ከተማ የፌዴራል መንግስቱና ህወሓት የደረሱበት የሰላም ስምምነት ተከትሎ በትግራይ በምግብ ፍጆታዎች ላይ ከፍተኛ ዋጋ ቅናሽ እየታየ መሆኑን ተናግረዋል። በክልሉ የጤፍ ዋጋን ጨምሮ የእህልና ሌሎች ዋጋ ንረቶች አሁን ድንገተኛ ቅናሽ አሳይተዋል። በተለይም ቅናሹ በመሰረታዊ የምግብ ፍጆታዎች ላይ በይበልጥ ተስተውሏል። ቀደም ሲል የአንድ ኩንታል ጤፍ ዋጋ 14,000 ብር የነበረ ሲሆን ባለፈው ሳምንት የተፈረመውን የሰላም ስምምነት ዜናን ተከትሎ ወደ 8,000 ብር ዝቅ ማለቱ ተነግረዋል። ስንዴም በተመሳሳይ ከፍተኛ ቅናሽ ያሳየ ሲሆን በአንድ ጊዜ ከ9,000 ብር ወደ 3,000 ብር ወርደዋል። በተመሳሳይ የዘይት የስኳርና የበርበሬ ዋጋም መጠነኛ ቅናሽ እንደታየበት የመቀሌ ነዋሪዎች ለቢቢሲ ገልጸዋል። በኦሮሚያ ክልል በአንዳንድ አካባቢዎች ላይ ያለው የጸጥታ ችግር መባባሱን ተጎጂዎች ገለጹ። በምዕራብ ወለጋ ዞን በኦነግ ሸኔ ጥቃት ሊፈጸም ይችላል በሚል የደህንነት ስጋት ከቶሌ ቀበሌ ተፈናቅለው መውጣታቸውን ነዋሪዎች ተናግረዋል። ነዋሪዎቹ በስፍራው የተሰማሩት የፌዴራል ፖሊስ አባላት ከቦታው እንደሚለቁ እንደነገሯቸውና ሕይወታቸውን ለማትረፍ ከአካባቢው መሸሻቸውን ተናግረዋል። በሌላ በኩል ከትላንት በስቲያ ሰኞ ምሽት በመቂ አካባቢ በጉዞ ላይ የነበሩ ተሳፋሪዎች ላይ በታጣቂዎች በተከፈተ ተኩስ በጉዞ ላይ የነበሩ ሰዎች ሕይወታቸው ማለፉ ተገልጿል። እንዳልካቸው ወዳጄ ዝርዝር ዘገባውን እንደሚከተል ያቀርባል። በኦሮሚያ ክልል በተለያዩ አካባቢዎች ላይ ያለው የጸጥታ ችግር ዘላቂና አስተማማኝ መፍትሄ ሳያገኝ በሚፈጠሩ የጸጥታ ችግሮች የበርካታ ንጹሐን ሕይወት ማለፉ፣ በርካቶችም ከመኖሪያ ቀያቸው መፈናቀላቸው፣ ያፈሩት ሀብትና ንብረት መዘረፉ በተደጋጋሚ ጊዜ ሲገለጽ መቆየቱ ይታወሳል። ባሳለፍነው ሰኔ ወር ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ መንግስት በሽብርተኝነት እየሰየመውና ሸኔ በሚል የሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች በፈጸሙት ጥቃት 400 የሚሆኑ ሰዎች መገደላቸውን የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች ገልጾ ነበር። በአብዛኛው የአማራ ብሔር ተወላጆች የሆኑ ነዋሪዎችን ኢላማ አድርጎ በነበረው ጥቃት በርካታ ሴቶችና ህጻናት ሰለባ በሆኑበት በዚያ ጥቃት የተገደሉ ነዋሪዎች ቁጥር 330
38 መሆኑን በኢትዮጵያ መንግስት በኩል መገለጹም ይታወሳል። በመቶዎች የሚቆጠሩ ሰዎችን ህይወት የቀጠፈው ይህ ጥቃት ከተፈጸመ ከጥቂት ወራት በኋላ የአማራ ብሔር ተወላጅ የሆኑ የአካባቢው ነዋሪዎች ተመሳሳይ ጥቃት ሊፈጸም ይችላል በሚል የደህንነት ስጋት ከቶሌ ቀበሌ ተፈናቅለው መውጣታቸውን የቢቢሲ መረጃ ያመለክታል። በአካባቢው የነበረው የፌደራል መንግስቱ የጸጥታ ኃይሎች እንደሚወጡ እንደነገሯቸውና አርብ ሌሊት 9 ሰዓት ላይ ተነስተው በመጓዝ በመስራቅ ወለጋ በሚገኘው አርጆ ጉደቱ ወደ ተባለ አካባቢ መሸሻቸውን ስማቸው እንዲጠቀስ ያልፈለጉ የቀበሌው ነዋሪዎች ለቢቢሲ ተናግረዋል። ከዚህ ቀደም ጥቃት መፈጸሙን ተከትሎ በስፍራው የፌደራል ፖሊስ ተሰማርቶ እንደነበር የገለጹት ሌላኛው የአካባቢው ነዋሪ የጸጥታ ኃይሎቹ ባለፈው አርብ ጥቅምት 25 2015 ዓ.ም ምረት ከቦታው እንደሚለቁ ነግረውን ህይወታችሁን ለማትረፍ ውጡን ሸኛችሁ እንዳሏቸውና የቶሌ ቀበሌ ነዋሪ የሆኑት ግለሰብ ደግሞ በስፍራው ሰፍረው የነበሩ የፌደራል ፖሊስ አባላት ከእኩለ ሌሊት በኋላ 9 ሰዓት ገደማ መኖሪያ ቤታቸው ድረስ በመምጣት አካባቢውን ጥለው እንዲወጡ እንደነገሯቸውና ከዚህ በፊት ብዙዎቹ ሲገደሉ ስላየን ህይወታችንን ለማዳን ስንል ወጣን ሲሉ ለቢቢሲ ተናግረዋል። ሂውማን ራይትስ ባለፈው ሰኔ ወር 2014 ዓ.ም በምዕራብ ኦሮሚያ በመቶዎች የሚቆጠሩ የአማራ ተወላጆች በታጣቂዎች ሲገደሉ የኢትዮጵያ መንግስት የጸጥታ ኃይሎች ጥቃቱን ለመከላከል በቂ ጥበቃ አላደረጉም ሲል ባወጣው መግለጫ ገልጾ ነበር። ታጣቂ ቡርኑ እሁር ለቶሌ ቀበሌ ከመትገኝበት ወረዳ ጊምቢ በ100 ኪሎ ሜትር ገደማ በመትርቀው ነቀምት ከተማ ዘልቆ በመግባት ተኩስ ከፍቶ እንደነበርና ታጣቂ ቡርኑ ወደ ነቀምት ከተማ ዘልቆ በገባበት ወቅትም ባንኮችን ጨምሮ ሌሎች የመንግስት ተቋማትን መዝረፉንና ማውደሙን ዘገባዎች ያመለክታሉ። ታጣቂ ቡርኑ በስፋት በሚንቀሳቀስበት የምዕራብ ኦሮሚያ አካባቢዎች ውስጥ መንዲ ቂልጡ ካራና ለታሰቡ ተብለው የሚጠሩ ከተሞችን መቆጣጠራቸውንና በተቆጣጠሯቸው አካባቢዎችም ንብረት ማውደማቸውን የአካባቢዎችን ነዋሪዎችና አንድ የዞኑን ባለስልጣን ጠቅሶ ቢቢሲ መዘገቡ ይታወሳል። በአካባቢው ስላለው ሁኔታ ከዞኑ ባለስልጣናት እንዲሁም ከወረዳ አስተዳደሮች ተጨማሪ መረጃ ለማግኘት ያደረገው ጥረት አለመሳካቱን ቢቢሲ ጨምሮ ገልጿል። የበንዲህ እንዳለ ከትናንት በስቲያ ሰኞ መስከረም 28 2015 ዓ.ም ምረት ምሽት 2 ሰዓት አካባቢ ከአዲስ አበባ ወደ ሐዋሳ በሚወስደው ፈጣን መንገድ ላይ መቂ አካባቢ በጉዞ ላይ በነበሩ ተሳፋሪዎች ላይ በታጣቂዎች በተከፈተ ተኩስ እህትና ወንድም ሲሞቱ በጉዞ ላይ የነበሩ ሰዎች በጥቃቱ መቁሰላቸውን የጥቃቱ ተጎጂዎች ተናግረዋል። በዚሁ መንገድ ላይ ታጣቂዎቹ በፈጸሙት ጥቃት በተሽከርካሪዎች ላይ የቃጠሎ ጉዳት መድረሱም ታውቋል። ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን የዛሬው የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔ ስሞልቶልኝ ማስተር ሴን ሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ